ሻሽን ታጥራችሁ ታለማት እንትገበሰቦቻችን አምን እግዚአብሔር ስም የተመሰገነ ይሁን። የዛሬ ነው ቤትስ ምገባ የአርሴማ ሳይሞን አንደኛ መጥይቷል ወክታት በማድረግ በግ በማድረግ ቤትስ ምገባው እንድንመገብ አድርጋላለች። እግዚአብሔር ያስጥልን እናመሰግናለን። መልካም ልደት እና ትልቅ ፕሮግራሞቻችን መከታተል ማድረግ ማብላት መመገብ ትችላላችሁ በ0911 11752 በተጨማሪም በ0949465946 ቪዲዮውን ታገኙናላችሁ። ባታል መጣችሁ ትፈልጉ ወጃን በረንዳው ለጓት ቴክኒክ ዘታግኛላችሁ። ለአርሴማ ሳይሞን መልካም ልደት እንኳን ተወለድሽ በሉ። ያንደኛ ምት የልደት ባሏን ምክንያት ማድረግ በግ በማረድ የዩ ዛሬ ምገባ እንድንመግብ አድርጋለች። እግዚአብሔር ያሳድግልን። መልካም ልደት። Thank you.
Thank you.